ዶክትራትና ክብራን አሁን ላይ ክፍት የሆነው የኢንተሌክቹዋል ፕሮፐርቲ ኤንድ ኮምፒቲሽን ሎ ስኮላርሺፕ አመልካቾችን ተቀብሎ በጀርመን ሀገር ሊያስተምር መሆኑን ገልጿል። ይህ የሚልፐስ ስኮላርሺፕ በጀርመን የታወቀና የዳድ ስኮላርሺፕ ፕሮግራም ፓርት መሆኑን ተገልጿል ማለት ነው። ፕሮግራሙ በከፍተኛ ተቋም ገብታችሁ ትምህርታችሁን ስፔሻላይዝ ለማድረግ የሚፈልጉ አመልካቾችን በሙሉ ተቀብሎ በእንግሊዘኛ ቋንቋ ሊያስተምራችሁ መዘጋጀቱንም በዚህ እስከ ኦክቶበር 15 2022 የጊዜ ሰሌዳውን ክፍት አድርጎ እየጠበቃችሁ ይገኛል ማለት ነው። የዳድ ስኮላርሺፕ ማስተርስ ኦፍ ሎ ኢን ኢንተሌክቹዋል ፕሮፐርቲ ኤንድ ኮምፒቲሽን ሎ ላይ ኦፈር ያደረገ ሲሆን በአንድ ዓመት የሚጠናቀቅ የሙሉ ጊዜ ትምህርት መሆኑንም አስታውቋል ማለት ነው። በተግባር ሊያስተምራችሁ የተዘጋጀው ፕሮግራሙ በጀርመን ሙኒክ በሚገኘው የሙኒክ ኢንተሌክቹዋል ፕሮፐርቲ ሎ ሴንተር ውስጥ እንደሚያሰለጥንም ጠቅሷል ማለት ነው። ይህ የጀርመን ሙኒክ ከተማ የሚገኘው የኢንተሌክቹዋል ፕሮፐርቲ ሎ ሴንተር እጅግ የታወቀ ነው በሀገሪቱ ማለት ነው። ስለዚህ እዛ ላይ ፕራክቲካሊ ሊያስተምራችሁ እንደሆነ የገለጸው ይህ የነጻ የትምህርት ዕድል ፕሮግራም ስትራክቸሩን በሁለቱም ማለትም በኮመን ሎ እና በሲቪል ሎ ትራዲሽን ላይ በፕሮፌሽናል ኮንቴክስት እንደሚያስተምራችሁ ጨምሮ አስተውቃል ማለት ነው። በዚህ ነጻ የትምህርት ዕድል ተጠቃሚ የምትሆኑ አመልካቾች ሙሉ በሙሉ የትምህርት ወጪያችሁን ተሸፍኖ በየወሩ 850 ኤሮ የኪስ ገንዘብ ጨምሮ ሌሎች የሄልዝ ኢንሹራንስ ጋር የተያያዘ ወጪዎች የሪሰርች አለዋንስ ትራቨል አለዋንስ እና ሌሎችንም እንደሚሸፍን የገለጸው የስኮላርሺፕ አናውንስ ያደረገው ተቋም እናንተ ወጪያችሁ ተሸፍኖ ስትማሩ እናንተ ማሟላት የሚጠበቅባችሁ ክራይቴሪያ እና ኤሊጂቢሊቲ ምንድን ነው የሚለውን ደግሞ አውጥቶላችኋል ማለት ነው። የመጀመሪያው ከዴቨሎፒንግ ካንትሪ የመጣችሁ መሆን ይኖርባችኋል ይላል። እንደሚታወቀው ኢትዮጵያ ዋን ኦፍ ዘ ዴቨሎፒንግ ካንትሪ ናት ከተዘረዘሩት ሊስት ውስጥ ማለችበት ማለት ነው። ሌላ ከውጪ አገር ነዋሪ ያልሆናችሁ ይላል። ምንም እንኳን የኢትዮጵያን ፓስፖርት ሆልደሮች ብትሆኑም ግዴታ ኢትዮጵያ ውስጥ ነዋሪ መሆን ይጠበቅባችኋል ማለት ነው። ከኢትዮጵያ ውጪ የምትኖሩት ምንም ፓስፖርት ሆልደሮች ብትሆኑ አይመለከታችሁም ማለት ነው። በምታመለክቱበት ጊዜ ደግሞ ኦልሬዲ የመጀመሪያ ዲግሪያችሁን ከጨረሳችሁ 6 አመታትን ያላለፋችሁ መሆን እንደሚጠበቅባችሁም ገልጿል ማለት ነው። ያው ከ6 አመት በፊት የጨረሳችሁ አይመለከታችሁም ማለት ነው። በተጨማሪ አትሊስት 2 አመታትን በስራ ላይ ስለማሳለፋችሁ የሚገልጽ የወርክ ኤክስፒሪየንስ ደብዳቤ ሊኖራችሁ እንደሚገባም ገልጿል ማለት ነው። እነዚህ በዋነኛነት የተገለጹ ሲሆን በምታመለክቱበት ጊዜ ደግሞ መካተት ያለባቸው መካተት ያለባቸው ነገሮች አሉ። ከነዚሁም የአፕሊኬሽን ቡት የሚለውን በመንካት ኦንላይን አፕላይ የሚደረገው ከስለዚህ አፕላይ ስታደርጉ አፕሊኬሽን ቡቱን በመንካት ስቴፖች አሉ። እነዚህ ስቴፖች ወደ 4 ስቴፖች ነው ያሉት። የመጀመሪያው ማለት ነው ሚልፐስ አድሚሽን አፕሊኬሽን ማድረግ ይኖርባችኋል። የመጀመሪያው የሚልፐስን አፕላይ ማድረግ ይኖርባችኋል። ቀጥሎ ደግሞ የሚልፐስ ፋይናንሻል አሲስታንትን ትጠይቃላችሁ ማለት ነው። ከተዘረዘሩት በተጨማሪ ፋይናንሻል አሲስታንት ያስፈልጋችኋል። የቤት ወጫችሁ ሊሸፈን ይገባል። ሌሎች የፉድ እና ሌሎች አላንሶች መሸፈን ስለሚገቡ ፋይናንሻል አሲስታንት ትጠይቃላችሁ ማለት ነው። ስቴፕ 3 ላይ ደግሞ የዳድ አፕሊኬሽን ፎርምን በኢንስትራክሽኑ መሰረት ትሞላላችሁ ማለት ነው። ዳድ አፕሊኬሽን ስትሞሉ ኢንስትራክሽን አብሮ ይሰጣችኋል። በዛ ኢንስትራክሽን መሰረት አብራችሁ ትሰሩታላችሁ ማለት ነው። የስቴፕ 4 ወይም የመጨረሻው ደግሞ ሁሉንም ፋይል ማጠናቀቃችሁን እርግጠኛ መሆን ይኖርባችኋል። ይህም በተሰጠው ቼክ ሊስት አለ ምልክት ታደርጉበታላችሁ። የተጠየቃችሁን ዶክመንት ያሟላችሁትን ለምሳሌ አክቹዋል ዲግሪ ከሆነ አክቹዋል ዲግሪውን ከአታች ካረጋችሁ ስለ ቼክ ሊስቱ ላይ ቦክሷ ላይ ምልክት ታደርጋላችሁ። ትራንስክሪፕት ከሆነ እንደዛው የተጠየቃችሁትን በቼክ ሊስት ላይ ቼክ ካደረጋችሁ በኋላ አፕሊኬሽናችሁን ሰብሚት ታደርጋላችሁ ማለት ነው። ይህን የሚሆነው ታዲያ ከኦክቶበር 15/2022 በፊት ከሆነ ነው ማለት ነው። ስለዚህ ዴድላይኑ ከመድረሱ በፊት ታመለክቱ ዘንድ ስንጋብዝ አመልካቾች መልካም እድል በመመኘት ጭምር ነው። ሰላም።